የጀነራል ሳይኮሎጂ ላይፍ ስኪል ኮርስ ለምትወስዱ ተማሪዎች የተዘጋጀ የፋይናል ኤግዛም ሳምፕል ዊዝ አንሰርስ ነው። ስለዚህ እንደ ቲዩቶሪያል የተዘጋጀ ነው። በመንግስት ኮሌጆች፣ በዩኒቨርሲቲዎችና በግል ኮሌጆችም የጀነራል ሳይኮሎጂን ኮርስ በኮማን ኮርስ የምትወስዱት ፋይናል ኤግዛማችሁ የሚረዳ ቲዩቶሪያል አዘጋጅቻለሁ። ስለዚህ ይሄንን በደንብ ተከታተሉ። እንደገናም እንዲሁ ለሌሎችም ሼር አድርጉት፣ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ኮሜንት ፈልጋለሁ ኮሜንት አድርጉትና ይበልጥ እንድሰራም ደግሞ ኢኒሼት ያደርጋል። እነዚህ ውስጥ ወደ 4 የሆኑ አይተሞች አሉ ወይም ኤግዛም አይተም የምንላቸው ታይፕስ ኦፍ አይተምስ 4 አለ። ትሩ ፎልስ አለ፣ ማልቲፕል ቾይስ አይተም አለ፣ ማቺንግ አይተም አለ፣ ፊሊንግ ዘ ብላንክ ስፔስ አለ፣ ሾርት አንሰር አይተሞች አሉና ወደ 2009 እስከዚህ ድረስ ያው በዩኒቨርሲቲ ኮሌጅም በግል ኮሌጆችም በዩኒቨርሲቲ ውስጥ ማስተምራለሁ። ስለዚህ በተለያዩ ጊዜዎች ለፈተና ከተጠቀምንበት እንደ ሳምፕል አቅርቤ ያለውና ምናልባት አንዳንድ ጥያቄዎች ሊደጋገሙ ይችላሉ። ስለዚህ እነዚህን የሚደጋገሙ ጥያቄዎችንም ሞር ኤክሰርሳይዝ እንድታረጉት ነው። ስለዚህ ምንድነው ከናንተ የሚፈልገው በዚህ ውስጥ ላይ ጥያቄዎችን በተደጋጋሚ ኤክሰርሳይዝ በሚሰሩበት ጊዜ አንዱ ያነበባችሁት ነገር እንዳይረሳ ይረዳችኋል። ሞር ዴፕዝ ደግሞ እንድታነቡት ሞቲቬት ያደርጋችኋል። ያላወቃችሁትን ነገር መልሳችሁ እንደገና በማጥናት ጥያቄዎችን ትሰራላችሁ። ያ ደግሞ ይበልጥ እንድታዳብሩና እንዳይረሳ ይረዳችኋል ማለት ነው። ስለዚህ ጥያቄዎችን የተወሰነ ሂንት እሰጣለሁ። መልስ ብቻ አይደለም የሚያስቀምጠው፣ ቲዩቶሪያል እንደ ቲዩቶሪያል ነው ሐሳቦቹን ኤክስፕሌን የሚያደርገው እንጂ አንሰር ብቻ ካስቀመጥኩኝ ምንም ቫልዩ የለም። ስለዚህ አንሰር ኮሜንት ላይ ማስቀምጣለሁ። እዚሁ የተወሰነ ነገሮችን ሃይላይት እያረኩ እያሳየኋችሁ ሄዳለሁ። እናንተ ደግሞ ወደ ጥያቄዎቹን ከሰራችሁና ኤክሰርሳይዝ እያረጋችሁ የሳታችሁት ነገር ካለ ሞጁላችንን በማየት እንዲሁም እኔ ደግሞ እዚህ ቲዩቶሪያል የሰራኋቸው አሉ። ለምሳሌ ቻፕተር 3 ሰርቻለሁ፣ ቻፕተር 4 ሜሞሪስ ኤንድ ፎርጌቲንግ ሰርቻለሁ፣ ቻፕተር 5 ሰርቻለሁና ቻፕተር 2ም የተሰሩ አሉ። አብዛኛው ግን እዚህ ፋይናል ኤግዛም ላይ የተካተቱት ከቻፕተር 3 ጀምሮ ያለው ነው። ስለዚህ ከቻፕተር 3 ጀምሮ ያለውን እዚህ ጥያቄዎች ተካተዋል እስከ ቻፕተር 7 ድረስ። ፋይናል ኤግዛም አብዛኛው ጊዜ እስከ ቻፕተር 7 ነው። ሌሎችንም ሌላ ጊዜ ሞር ጨምሬ እሰራለሁ። አሁን ደግሞ ቀጥታ ወደ ጥያቄዎቹ የምንሄድበት የመጀመሪያ አይተም ትሩ ፎልስ አይተም ነው። ስለዚህ በዚህ ትሩ ፎልስ አይተም ላይ የመጀመሪያ የምናየው ምንድነው? question number 1 any change in behavior that occur known as learning ይላል። so what is a learning means? እዚህ ጋር አንድ ሁለት ነገሮችን በደንብ ማየት አለባችሁ። what is learning means? learning ማለት ምን ማለት ነው የሚለውን ነገር ማየት አስፈልጋችኋል አንደውታችሁ ላይ። ሁለተኛ ደግሞ the characteristics of learning ማየት nature of learning የምንላቸው ማለት ነው። ለምን learning የሆኑና learning ያልሆኑ አሉ። any change cannot be learning የትኛውንም ለውጥ ወይም the change in behavior learning ማለት አንችልም። there is the reason ለምሳሌ እዛ ኤክስፕሌን አድርጓል አንደውታችሁ ላይ እስቲ ወይም ቲዩቶሪያል በሰጠውበት ላይ ማየት ትችላላችሁና any change in behavior that occur a learning no ለምሳሌ what is the definition of learning? learning is ምንድነው የሚለው change in behavior, not only this changing the behavior, even it is relatively ነው የሚለው relatively permanent change. that is one reason. a relatively permanent change in behavior through the what? practices and experiences. ስለዚህ ይሄ ራሱ በቂ ነው ይሄን ጥያቄ ለመመለስ። relatively permanent change in behavior
that occur through the practices and experiences ማለት ነው። ስለዚህ any change behavior ላይሆን ይችላል። ለምሳሌ አንዳንድ ሰዎች መጠጥ በሚጠጡበት ጊዜ behavioral change ይታይባቸዋል። that is learning ነው ማለት አንችልም። ስቲሙላንት የሆኑ ነገሮችን በሚጠቀሙበት ጊዜ no challenge pain ሲኖር fatigue ሲኖር and so on እነዚህ ምክንያቶች ቼንጆች አሉ ቼንጅ ቢሄቪየር አለ። ስለዚህ በዚህ አካሄድ any change in behavior that occur learning is true ልክ ነው ብላችሁ ታስባላችሁ? ይሄን ለእናንተ ትችያለሁ ማለት ነው። ሁለተኛ ደግሞ ምክንያቱም አሁን ካስረዳሁት ጀምሮ ተነስታችሁ እስቲ ጥያቄውን መልሱ ማለት ነው። ትሩ ነው ፎልስ ትላላችሁ ይሄን ስቴትመንት። ሌላኛው ምንድነው የሚለው learning is directly manifested in activity of the individual ይሄም የት ነው እዛው ቻፕተር 3 ላይ the nature or the characteristics of learning የሚለው ነገር ውስጥ ላይ ማየት ትችላላችሁ። and according to the decay theory forgetting occurs primarily because of unused information gradually fade out of the mind over a time ሶስተኛውን ጥያቄ ለመስራት ቻፕተር 4 ላይ memory and forgetting የሚል አለ። ስለዚህ forgetting እንዴት ነው የሚከሰተው? መርሳት እንዴት ነው የሚሆነው? ይሄንን explain what are the causes for forgetting የሚል ጥያቄ ታገኙታል። what are the causes for forgetting? So what are the causes for forgetting? To explain this there is ወደ 4 የሚሆን ቲዮሪዎች አሉት። አንደኛው ዲኬይ ቲዮሪ ነው። ምናልባት በኋላ ላይም ጥያቄዎች ውስጥ ስለሚኖሩ እንዳልመለስ ዲኬይ ቲዮሪ አለ። ዲኬይ ቲዮሪ ሌላ ሪፈረንስ ኢንተርፌረንስስ ቲዮሪ አለ። ሞቲቬቲንግ ቲዮሪ አለ። ሌሎችም አሉት። ቲዮሪ አለ። ስለዚህ የትኛው ነው የሚለው ነገሮችና እነዚህን ቲዮሪዎችን በኋላ ላይ እንታይ ስለምናየው ነው። ዲኬይ ቲዮሪ ምንድነው የሚለው? ዲኬይ ቲዮሪ ምንድነው የሚለው? the reason for forgetting is unused informations that gradually fade out from our mind over a time ማለት ነው። ስለዚህ እንዴት ነው ኦኬር የሚሆነው የሚለው ላይ አንድን ኢንፎርሜሽን ማንጠቀም ከሆነ የማንጠቀማቸው ኢንፎርሜሽን ይረሳሉ ማለት ነው። ይሄን የሚለው ማን ነው ዋናው? አንዳንድ ጊዜ ማትጠቀሙት ወይም ኤክሰርሳይዝ ማታረጉት ነገር ይረሳል፣ አይቆይም ማይንዳችሁ ውስጥ ላይ ወይ ተደጋጋሚ ማየት አለባችሁ ያን ነገር። ካልሆነ እየቆየ ሲሄድ ያን ነገር ትረሱታላችሁ ማለት ነው። ስለዚህ ይሄንን መርሳት እንዴት ይመጣል የሚለው ነገር ዲኬይ ቲዮሪ ምንድነው የሚለው? ማንጠቀማቸው አይነት የሆኑ ኢንፎርሜሽኖች ቀስ በቀስ that is gradually fade out from our minds over a time ይላል ማለት ነው። so what do you say about this statement? Question number 3. According to the decay theory, forgettings occur primarily because of the information gradually fade out our mind. Is it true or false? ስለዚህ አሁን ካስረዳሁት ሐሳብ ተነስታችሁ true ወይም false በሉ ስቴትመንቱ ምን እንደሚል። እና አሁን true ይሄ ጥያቄ true ነው ይሄ ጥያቄ false ነው እንድላችሁ አትጠብቁኝ። ለምን አያማ አካዴሚሽያን ነኝ። አካዴሚሽያን ደግሞ ለእናንተ የሚጠቅመውን ነገር ነው የሚለው ማለት ነው። ለምን ጥያቄዎቹን በሙሉ እኔ እየሰራው ከሄድኩ ለእናንተ ምን የማይጠቅመኝ በቃ true ነው true ትረሱታላችሁ። ነገር ግን ሪሄርስ እንድታረጉ እንድታሰላስሉ እንዳይረሳ አይምሯችሁ ውስጥ እንዲቆይ ለእንደዚህ ያው ኩክ መደረግ የለበትም ብዬ አምናለሁ። ቀጥታው እኔ መልሱን ብቻ
ትሩ ፎልስ ትሩ ፎልስ ትሩ ፎልስ ትሩ ፎልስ እያልኩ ቢሄድ ኢዚ ነው በት አይጠቅማችሁም። ነገር ግን ያነበባችሁት ነገር እንዲቆይ ነገ ደግሞ በተለየ መንገድ ፈተና ብትጠየቁ እንኳን ለመመለስ እንዲቻላችሁ ይሄ አካሄድ ይመቻል ብዬ አስባለሁ። ኮሜንት አድርጉት፣ ወደፊት አሻሽላለሁ ምናልባት ሌላ ሐሳብ ካላችሁ ማለት ነው። so let us go to the question number 4. what it says, question number 4, capacity of long-term memories has particular limit. ይሄም ቻፕተር 4 ላይ 3 አይነት long-term memory ሚሞሪዎች አሉ። the type or the nature of memories የምንለው ማለት ነው። ሴንሰሪ ሚሞሪ ወይም በሌላ መንገድ ሬጂስትረር ሚሞሪ የምንለው ሴንሰሪ ሚሞሪ ኦር ሬጂስትረር ሚሞሪ የምንለው፣ ሌላ ደግሞ ሾርት ተርም ሚሞሪ እና ሶስተኛ ደግሞ ሎንግ ተርም ሚሞሪ አለ። ሎንግ ተርም ሚሞሪስ የእያንዳንዱ ካራክተሮች አሉ። የሴንሰሪ ሚሞሪ ካራክተር አለ፣ ሾርት ተርም ሚሞሪ ካራክተር አለ፣ ሎንግ ተርም ሚሞሪ ካራክተር አለ። ስለዚህ what is the characteristics of long term memory? Is capacity of holding the information particularly memory limited ነው ወይስ unlimited ነው የሚለውን ለዩት። የሎንግ ተርም ሚሞሪ ካፓሲቲው particularly limited ነው ወይ it is limited or unlimited? ሾርት ተርም ሚሞሪስ ሌላን ጥያቄ ስላለ ነው ይሄንን የሚያነሳው። ስለዚህ ሌላ ጥያቄ ላይ ስትሄዱት እዚህ ጋር በደንብ እንድትለዩ ነው። ስለዚህ ሊሚትድ ነው ኦር አንሊሚትድ የሚለውን እስቲ አንባችሁ ከሆነ ቼክ አድርጉት ይሄንን ክፍል። ሌላኛው question number 5, real self is perception of what one should be or would be like to be. ስለዚህ ሁለት አይነት ስፔሻሊ ሴልፍ ላይ ቻፕተር 5 ሄዳችሁ ሲታዩ ቻፕተር 5 ላይም ፐርሰናሊቲ ላይም እነዚህ ኢሹዎችን ታገኙታላችሁና አይዲያል ሴልፍ አለ፣ አይዲያል ሴልፍ አለ። ፐርሰናሊቲ እንዴት ነው ክሬትድ የሚሆነው የሚለው ላይ በተለይ አይዲያል ሴልፍ፣ ሪል ሴልፍ አለ። ስለዚህ አይዲያል ሴልፍ ሪል ሴልፍ ምን ማለት ነው የሚለውን ነገር አንሱ ለዩት ማለት ነው። what is ideal self, what is real self? so here real self is a perception of what one should be or would be like to be. Is it the real self or not? Check it. Question number 6, sensory memory refers to what? Initial momentary recording of information in our sensory system. ቅድም አንስቻለሁ። ሎንግ ተርም ሚሞሪ፣ ሾርት ተርም ሚሞሪ፣ ሬጂስትረር ሚሞሪ ነው። ኢዝ ኢት ኢኒሻል የሚለው ነገር ቼክ አድርጉ። ለእናንተ ጥያቄውን መልሶቹን ትቻለሁ። እንደገና in long term memory forgetting seems to occur primarily because of what? Interference information on one another. Is it true? Forgetting occur primarily because of interference information one another. ይህንን የሚዩት። ሌላኛው question number 8, the goal of ego. it is very interested area ነው። ይሄ ቻፕተር 6 ላይ በጣም ኢንትረስትድ about the personality ማለት ነው። ስለ ፐርሰናሊቲ በሚነሳበት ጊዜ በጣም ኢንትረስት ነው። ሲቢና ብዙ ጊዜ እንዴት ነው ፐርሰናሊቲ ኮንስትራክትድ የሚሆነው የሚለውን ኢሹ ነው የሚነሳው። ብዙ ሳይኮሎጂስቶችም ወይም ስለ ፐርሰናሊቲ የሚያጠኑ ሰዎች ምንድነው የሚሉት? ፐርሰናሊቲ እንዴት ነው ኮንስትራክትድ ቢውልድ የሚሆነው? ስለዚህ ብዙ አይነት ቲዎሪዎችን ያስቀምጣሉ። ግን በዋናነት በሳይኮሎጂ ኮርሳችን ውስጥ ላይ የምናየው የሲግመንድ ፍሩድ ቲዎሪውን ነው የምናየው። ሲግመንድ ፍሩድ ምንድነው የሚለው ስለ ፐርሰናሊቲ ሲያነሳ
ይህንን ለማብራራት ማይንድን በሁለት ኔቸሮች አንደኛው the nature of mind እና the structure of mind በሚል ይከፋፍልና ቲዮሪዎችን ኤክስፕሌን ያደርጋል። ኮንሽስ ማይንድ ይሉታል፣ ፕሪኮንሽስ ማይንድ ይላል፣ ሌላ ደግሞ አንኮንሽስ ማይንድ ይላል። ለምሳሌ አንኮንሽስ ማይንድ ኢዝ ዋት? አንኮንሽስ ማይንድ ውስጥ ላይ ፎርጌትድ የሆኑ አንአክሴፕተብል የሆኑ ፎርጌትድ የሆኑ ሞቲቭስ፣ ዲዛይር፣ ኢንፎርሜሽንስ እነዚህ ስቶርድ የሚሆንበት ነው ይላል። ሌላ ፕሪኮንሽስ የሆነ ትንሽ ፓስት የሆነ ኢንፎርሜሽኖች የሚቀመጡበት ነው። ኮንሽስ አሁን ያለው ወይም አሁን ካረንትሊ የምናስበው ኢንፎርሜሽን የሚቀመጥበት ነው። ስለዚህ ፍሩድ ምንድን ነው የሚፈልገው? አንኮንሽስ ማይንድ ፓርትን ነው። ሌላ ደግሞ ስትራክቸር ኦፍ ፐርሶናሊቲን በሚያስቀምጥበት ጊዜ ኢድ ፐርሶናሊቲ፣ ሱፐር ኢጎ ፐርሶናሊቲ እና ኢጎ ብሎ ያስቀምጣል። ስለዚህ ፐርሶናሊቲ ክሬትድ የሚሆነው ኢድ እና ሱፐር ኢጎ ሁለት የተለያዩ ጫፎች ናቸው። ኢድ ኢዝ ባዮሎጂካል ድራይቭ ወይም ኒድ ስቶርድ የሆኑ ፓርታችን ነው ይላል። ሱፐር ኢጎ ኢዝ ሞር ፎከስ ኦን ዋት ሶሳይቲስ ኤንድ ሞራሊቲ፣ ስለ ሞራል ስለ ሶሳይቲ ላይ ሞር ፎከስ የሚያደርግ ነው። ኤን ኢጎ ኢዝ ሞር ኢት ኢዝ በሌላ ምንድነው አስታራቂ የምንለው ማለት ነው። በተለይም እነዚህ ሁለት የተለያዩ ጫፍ ላይ ያሉት ፍላጎቶች በሚጋጩበት ጊዜ የማስታረቅ ስራ የሚሰራው ማን ነው? ኢጎ እንላለን። ይህንን የማስታረቅ ሂደቶችን ምን እንላለን? ኢጎ ዲፌንስ ሜካኒዝምስ። ዲቴል እዚህ ጋር እያወራ ያለው ብዙ ጥያቄዎች ከኋላ ስላለ ያው ሞር እዛ ጋር ጥያቄዎች ላይ ብዙ አላነሳም። ስለዚህ ሱፐር ኢጎ the goal of ego is this ሜካኒዝሙ የዚህ የሱፐር ኢጎ ሜካኒዝም ዲፌንስ ሜካኒዝሙ አላማው ምንድነው ነው? spring threatening impulse into the consciousness or awareness is it true? ለምንድን ነው ኢጎ ዲፌንስ ሜካኒዝም የሚጠቀመው? ለምን ይመስላችኋል? እስቲ ይህንን ጥያቄ መልሱ። ለምን ይመስላችኋል? ኢጎ አይታችኋል። ኢድ የራሱ ፍላጎት አለው፣ ሱፐር ኢጎ የራሱ ፍላጎት አለው። ስለዚህ የሁለቱ ፍላጎት ልዩነት ግጭትን ይፈጥራል፣ ኮንፍሊክትን ይፈጥራል። ይሄ ኮንፍሊክት ደግሞ ማይንድ ስትሬስፉል እንዳይሆን፣ አይምሮ በእንደዚህ አይነት ሁኔታ ዲስትራክትድ እንዳይሆን፣ ስትሬስፉል እንዳይሆን ኢጎ ዲፌንስ ሜካኒዝም ያዘጋጃል። ለምሳሌ አንዳንድ ጊዜ ተገቢ ያልሆነ ነገር የእናንተ ያልሆነ ነገር ቢትወስዱና ስለምትፈልጉት ያን ነገር ወሰዳችሁ። ከዛ በኋላ ደግሞ ምን ይላል? ሰው ምን ይላል? ህሊና ይወቅሳችኋል። በሌላ መንገድ ህሊናችሁ ይወቅሳል። ሶሳይቲ ውስጥ ያለው ሞራሊቲ ያደረኩበት ነገር ተገቢ አልነበረም። ስለዚህ ስትሬስፉል ትሆናላችሁ ማለት ትጨነቃላችሁ። የዛን ጊዜ ኢጎ ምክንያት ይፈጥራል ማለት ነው። ወይም ያንን ጭንቀት ያንን ትሪት የሚያደርግ ማለት ጭንቀታችሁን ስትሬሱን ለመቀነስ ኢጎ ዲፌንስ ሜካኒዝም ያዘጋጃል ማለት ነው። ያ ዲፌንስ ሜካኒዝም ያው እንደየንትኑ ሊለያይ ይችላል። ስለዚህ ምንድነው የኢጎ ዲፌንስ ሜካኒዝም አላማ? ዋት ኢዝ ዘ ጎል የሚለውን ነገር በደንብ ከተረዳችሁ ይህን ጥያቄ መመለስ ሲምፕል ይሆንላቸዋል ማለት ነው። ኮሽን ነምበር 9 ይኸው እንደገና እዚሁ ጥያቄ ተመሳሳይ ነው ማለት ተመሳሳይ ኤሪያ ላይ መጣው ነው። A structure of personality that totally unconscious is known as ego ነው ወይ? ለምሳሌ ኢድ አለ፣ ሱፐር ኢጎ አለ and ኢጎ አለ። ኢጎ የትኛው ፓርት ነው የሚሆነው? ፕሪኮንሽስ ነው፣ ሰብኮንሽስ ነው ወይም አንኮንሽስ ነው? ለምሳሌ ኢድ ሞስትሊ ምንድነው የምንለው? አንኮንሽስ ማይንድ ነው የምንለው። that is unmotivated ማለት ነው።
አንኮንሽስ ማይንድ ነው። ስለዚህ መልሱ ምን ሊሆን ይችላል? ለእናንተ ትችላለህ። Question number 10. Capacity of long-term memory has no particular limit. ቅድም ደግሞ ፓርቲኩላር ሊሚት አለ ነው፣ እዚህ ግን የለም። ይህን ጥያቄ ቅድም ስላስረዳው በዛው መሰረት እናንተ ሞክሩ። Question number 11. According to the Freud, preconscious is the storehouse of unacceptable memories and impulses that we would want to remember. መልሱ ምን ትላላችሁ? Is it true or false? ስለዚህ አንስቼ ያለው ቅድም ለምሳሌ ፕሪኮንሽስ ማይንድ፣ ኮንሽስ ማይንድ እና አንኮንሽስ ማይንድ። ብዙ ጊዜ ፕሪኮንሽስ ማይንድ ሳብኮንሽስ ነው የምንለዋል፣ ሳብኮንሽስ እንላለን። ስለዚህ ፕሪኮንሽስ ማለት ሳብኮንሽስ ማይንድ ነው። ምን አይነት ኢንፎርሜሽን እዛ ውስጥ የሚቀመጠው? ኦኬ ስዌል። ስለዚህ መልሱ ምን ሊሆን ይችላል ማለት ነው? ፎልስ ነው የሚሆነው ማለት ነው። ለምን? ቅድም አንስቼዋለሁ። አንኮንሽስ ማይንድ ላይ ነው እነዚህ አንአክሰፕቴብል የሆኑ ፎርጌትድ የሆኑ ኢንፎርሜሽኖች የሚቀመጡት። ኒዶች፣ ዲዛይር፣ ያላገኘናቸው የተረሱ ፈልገን ያጣናቸው ፍላጎቶች ስፔሻሊ በልጅነት እድሜያችን ውስጥ ላይ ቻይልድሁድ ላይ ፈልገን ያጣናቸው ነገሮች፣ እንደዚህ አይነት ነገሮች የት ውስጥ ነው የሚቀመጠው? በአንኮንሽስ ማይንድ ውስጥ ነው። ናት ኢን ሰብኮንሽስ ኦር ፕሪኮንሽስ ላይ አይደለም። Question number 12. Proactive interferences. እዚህ ላይ ደግሞ የምናነሳው ስለ proactive interference ቲዮሪ ምንድነው የሚለው? Forgetting is occurs through the what? Interferences ነው። ተረዳችሁኝ? ፎርጌቲንግ እንዴት ይከሰታል? ቀደም ዲኬይ ቲዮሪ ላይ አይተን፣ ዲኬይ ቲዮሪ ምንድነው የሚለው? የማንጠቀምባቸው ኢንፎርሜሽን ወይም ጥቅም ላይ ያልዋሉ ኢንፎርሜሽኖች በጊዜ ቆይታ ፌድ አውት ያደርጋል የሚል ነው። ይሄኛ ቲዮሪ ደግሞ ምንድነው? ዊዝ ኢንተርፌረንስስ፣ አንድ ኢንፎርሜሽን በሌላው ኢንፎርሜሽን ኢንተርፌር በሚያደርግበት ጊዜ መርሳት ይመጣል ማለት ነው። ስፔሻሊ ተመሳሳይ ፓተርን ያላቸው ተመሳሳይ የሆኑ ኢንፎርሜሽኖች አንዱ ሌላው ላይ ጣልቃ ገብነት ኢንተርፌረንስስ በማድረግ መርሳት ይመጣል ይላል። ሁለት አይነት ኢንተርፌረንሶች አሉ። አንደኛው ፕሮአክቲቭ ኢንተርፌረንስስ የምንለው፣ ሁለተኛ ደግሞ ሪትሮአክቲቭ ኢንተርፌረንስስ የምንለው ማለት ነው። ስለዚህ which one is የሚለውን ነገር እዚህ ጋር በደንብ ሐሳብ አገኙትና በኋላ ምርጫ ላይ በምንደርስበት ጊዜ እንደዚህ ብዙ አላስረዳቸውም። ምክንያቱም እዚህ ጋር በስፋት የነካሁት ምርጫ ላይ የተነሱ ጥያቄዎች ስላሉ ያው ኢንዲቴል እዛ ጋር አልቆይም። ስለዚህ ሁለት አይነት አለ። ፕሮአክቲቭ ምን ማለት ነው? old information interfere the new information, you know, previously learned information is interfere new learned information ማለት ነው። that is proactive. retroactive ደግሞ ምንድን ነው የሚለው? new learned memory interfere old memories፣ የዛን ጊዜ retroactive እንላለን ማለት ነው። so what do you say about this statements? Proactive interferences refers disruptions of previously learned information by the new learning. Is it true or false? ያ ግልጽ ነው። 13ኛ ጥያቄ question number 13ኛ ጥያቄ negative reinforcement decrease likelihood of response predicting it to occur again.
ምን ማለት ነው? ለምሳሌ ሪኢንፎርስሜንት አለ። ሪኢንፎርስሜንት ለምንድን ነው የምንጠቀመው? ዋናው ጥያቄ እዚህ ጋር ነው። ሪኢንፎርስ የምንጠቀመው ለምንድን ነው? ዩ ናው ዳትስ ፍሮም ዘ ተርም ሪኢንፎርስ ከማድረግ ሪኢንፎርስሜንት የምንጠቀመው ለምንድን ነው? ዲዛይር ስፔሻሊ ዲዛይር የሆነ ወይም ዌንትድ የሆነውን የሚፈለገውን አይነት ቢሄቪየር ለማጠናከር to strengthen or to increase what? Occurrences again you know ግልጽ ነው። ሪኢንፎርስሜንት ለምንድን ነው የምንጠቀመው? ለምሳሌ አንድ ጎበዝ ተማሪ ያንን ቢሄቪየሩን እንዲያስቀጥል ስትፈልጉ ምንድን ነው ሪኢንፎርስ ታደርጉታላችሁ። ሪኢንፎርስ ነው የምታደርጉት። ምናልባት ቻፕተር 3 ላይ ዩቲዩብ ላይ ይሄንን ቱቶሪያል ሰርቼ ያለው እና በደንብ ቢታዩት በጣም ይጠቅማቸዋል። ስለዚህ ሁለት አይነት የሆነ ሪኢንፎርስሜንት አለ፣ ፖዚቲቭ ኤንድ ኔጌቲቭ። ፖዚቲቭ ኤንድ ኔጌቲቭ ሪኢንፎርስሜንት አለ። ሶ ዋት ኢዝ ኔጌቲቭ እና ፖዚቲቭ ብለን ግን የሁለቱም ዓላማ ኔጌቲቭ ሜካኒዝም ተጠቀሙት፣ ፖዚቲቭ ሜካኒዝሙንም ተጠቀሙት። የሁለቱም ዓላማ ወዴት ነው? ቱ ስትሬንግዝ ዋት ዲ ኦከረንስስ አጌን ማለት ነው። ፕሪዲሲንግ እነዚህ የሚፈለገውን አይነት ቢሄቪየርን ለመጨመር ነው ዓላማው። but we use different mechanisms. Negative reinforcement different mechanism ነው from the positive reinforcements። ይሄንን በደንብ መለየት ያስፈልጋል። ይሄንን ደግሞ ሞር አንደርስታንድ ማድረግ ከፈለጋችሁት ቱቶሪያል ሰርች ያለው በያዳ አካዳሚ ዩቲዩብ ቻናል ውስጥ ላይ በዚህ ቻናላችን ውስጥ ላይ ፈልጉና ቪዲዮን ቢታዩት ሞር ይጠቅማችኋል የሚለውን አስተያየት ነው። ስለዚህ ባዲዩ ሴ ለዚህ ምንድነው የምትሉት? ኦሬዲ የተወሰነ ሐሳብ አንስቻለሁ። ሪኢንፎርስሜንት ኔጌቲቭ ሪኢንፎርስሜንት በዋናነት ለምንድነው ቱ ዲክሪዝ ዋትስ የሚለው ትክክል ነው ወይ ትክክል አይደለም? ኦከረንሲሱን ዲክሪዝ ለማድረግ ነው ወይ አይደል የሚለውን ነገር በደንብ ስቴትሜንቱን አንብቡትና ኮሽን ነምበር 14 1 ማለት ነው። አይ ቲንክ 1 ፓስ ሆኗል። እዛ 15 ጥያቄ 15 in long term memory according to DK theory forgetting seems what I think this is repetitions። ስለዚህ ቅድም ስለሰራሁት በሌላ ቋንቋ ነው የተጠቀመው። simply fall off the memory tree through the accident የሚለው ተመሳሳይ ጥያቄ ነው። በሌላ ወርዶችን ተቀይሮ ነው የተጠየቀው። ሌላ ኮሽን ነምበር 16 the goal of ego defense ይሄም ቃላት ነው የተቀየረው። ሌላ ደግሞ ego give up satisfaction of biological need is it right? no ego ዓላማ ምንድነው ብለናል። ሁለቱም ፍላጎቶች የፍላጎት ልዩነት የሚመጣውን ኮንፍሊክት ውስጥ የሚፈጠረውን ስትሬስፉል የሆነውን ነገሮችን ለመቀነስ የሚጠቀምበት እንጂ ሜካኒዝም አለ። ለምሳሌ ሙሉ በሙሉ ባዮሎጂካል ኒዱንም ጊቭ አፕ አረግም፣ ሙሉ በሙሉ ደግሞ ሶሻል ኒዱንም ጊቭ አፕ አረግም። ስለዚህ አስታራቂ ነው የምንለው ብዙ ጊዜ ኢጎን ማለት ነው። ያው እኛ ሳይሆን ቲዮሪ የሚለው ማለት ነው። ሌላኛው one of the function of emotion is help us to regulate social behavior chapter 5 ላይ the uses of or importance of emotion what is the function of emotions emotion አንደኛው ጠቀሜታ ምንድነው? yes to regulate the social behavior። ለምሳሌ ለቅሶ እየሳቃችሁ አትገቡም፣ ደስታን ደግሞ እያለቀሳችሁ አትገቡም። that's used to regulate what social behavior ማለት ነው። is very important that's one of importances of emotions የምንለው ነው። ሌላኛው question number 19 according to Sketcher Singer theories of emotion we cannot experience emotion without identifying a reason for physical changes። ይሄን በደንብ ለመረዳት how
we can experience emotion. እንዴት ነው ኢሞሽንን ኤክስፒሪየንስ የምናደርገው? ኢሞሽንን እንዴት ኤክስፒሪየንስ እናደርጋለን? ይሄንን ሐሳብ ለማብራራት ብዙ አይነት ወደ 4 የሚሆኑ ቲዮሪዎች አሉ። አንደኛው ጄምስ ላንጅ የምንለው ጄምስ ላንጅ ቲዮሪ አለ። ካነን ባርድ የምንለው አለ። ካኖን ባርድ ሲንገር ስካቸር ሲንገርስ የምንለው አለ። ሌሎችም አሉና እነዚህን ቲዮሪዎችን እስቲ ባክ አስቡት። ስለዚህ how we can ለምሳሌ ጄምስ ምንድነው የሚለው ሲሚልታኒየስሊ ነው ፊዚዮሎጂካል አሮዣል ቼንጅ እና ኢሞሽን ኤክስፒሪየንስ የምናደርገው ሲሚልታኒየስሊ at the same time ነው የሚለው። ሌሎች ደግሞ የራሳቸው አለ ሲንገርስ የሚለው አለ። እነዚህ እዛ ክፍል ላይ እንዲቴል ይዩና ይህን ጥያቄ ለመስራት ይረዳችኋል። question number 20 to Freud id personality is largely observed at the early stage of the development. ፍሩድ ምንድነው የሚለው ስለ ኢድ ፐርሰናሊቲ? ጥያቄው ትሩ ነው። በብዛት መች ነው የሚታየው? በኤርሊ ስቴጅ ነው። ኤርሊ ስቴጅ ኦፍ ዴቨሎፕመንት ላይ ልጆች ጋር ኢድ ፐርሰናሊቲ በጣም ታዩታላችሁ። ኢድ ፐርሰናሊቲ ብዙ ጊዜ ይሄ ኢድ ፐርሰናሊቲ ዴቨሎፕ ያደረጋቸው ሰዎች ራስ ወዳድ የሆኑ ሰዎች እንላቸዋለንና ለዚህ ጥያቄው ትክክል ነው። according to the James Lange already ይሄን ኢሹን አንስቻለሁ። እስቲ አንብቡና ይሄን ጥያቄ አንብባችሁ ምላሽ ስጡ። ሌላ ደግሞ whereas question number 22 whereas positive reinforcement strengthens the learning of new behavior, negative reinforcement weaken it. Yes, is it true or false? Negative reinforcement to weaken it. Positive reinforcement is to learn new behavior. ትክክለኛ ስቴትመንት ነው። ይህን ሞክሩ። ከከበዳችሁ ኮሜንት ውስጥ አስቀምጡ። ሌላ ስለ ማልቲፕል ቾዝ ላይ የምናነሳ ነው። ይሄ ማልቲፕል ቾዝ ላይ የምናነሳቸው ጥያቄዎች ዲቴል አላወራ፣ ምክንያቱም ተደጋጋሚ ጥያቄዎች ስላሉ። መልሶቹን ግን ኮሜንት ውስጥ አኖራለሁ። እዛ ኮሜንት ውስጥ ላይ ማየት ትችላላችሁ። ኦኬ question number 1 from the following statements there is 4 alternatives. So from the following statement the best definition of learning. ቅድም learning ዲፋይን አድርጌያለሁ ገና በጅምሩ ላይ። ስለዚህ የትኛው ነው the best definition የምንለው? A change in behavior, B an observable change in behavior result from the experience in environment, C relatively permanent change in behavior results from the experience, D relatively permanent acquisitions of information through the study. Which one is true? የትኛው ይመስላችኋል? አሁን ይሄ በቀስት የሚያሳየው አይታችኋል። learning means relatively permanent change in behavior through experience and practices ማለት ነው። ስለዚህ የሚቀርበው መልስ ሊሆን የሚችለው ሲ ነው ማለት ነው። የሚቀርበውና መልስ ሊሆን የሚችለው ሲ ነው። ምክንያቱም ሬላቲቭሊ ምክንያት አለው። ያው እዛ ዩኒት ላይ ሄዳችሁ ሲታዩት ሞር ስለሚታዩት ያኔ ሞቲቬት አደርጋለሁ። ቻፕተር 3 እዩት። ሌላኛ question number 2 ላይ ምንድነው የሚለው of the following statement one is not attribute of learning. ከነዚህ ውስጥ የለርኒንግ ካራክተር ላይሆን የሚችለው የትኛው? learning is not directly observed.
B, change in behavior could be worse or the better. C, it is the product of environment. D, the short-term changes due to the fatigue. ስለዚህ ቅድም ኮሽን ነምበር ትሩ ፎልስ ላይ አንስቻለሁ። ለምሳሌ ዲ ላይ ያለው ምንድን ነው የሚለው ሾርት ተርም ቼንጅስ ዲው ቱ ፋታጊ ቴንሽን ስቲሙላንት ዲዚዝ ኢንጀሪ በእንደዚህ አይነት ሁኔታዎች ቼንጅን ቢሄቪየር ይመጣል። ያ ማለት ለርኒንግ ነው ማለት አይደለም የሚልሹ ነው። ኢትስ ናት ለርኒንግ። ሶ እዚህ የለርኒንግ ቢሄቪየር ያልሆነ ወይም አትር ካራክተር ያልሆነ የትኛው ነው? ዲ ላይ ያለው ነው ማለት ነው። ዲ ላይ ያለው ነው። ሌላ ኮሽን ነምበር 3 Ivan Pavlov is important in psychology. Important person, no? Psychology ውስጥ ላይ ስለዚህ by discovering what? Classical conditioning. ስለዚህ እነዚህ ክላሲካል ኮንዲሽኒንግ ፕሪንሲፕሎችን ዴቨሎፕ በማድረጉ በሳይኮሎጂ ውስጥ አንዱ ተፈላጊ የሆነ ሰው ነው። አንሰር የምታገኙት ኤ ላይ ያለው ጥያቄ ነው ማለት ነው። ኤ ላይ ያለው ነው። ኦኬ ሌላኛው ጥያቄ ደግሞ ምንድነው? unconditioned stimuli is one that produce what? unconditioned የምንለው ምን አይነት ነው? ለምሳሌ ኢቫን ፓቭሎቭ ዴቨሎፕ አደረገውን ያንን ዴሞንስትሬሽኑን ማየት ትችላላችሁ። ያ ምንድነው? ለውሻ አዲስ የሆነውን ነገር ስለ ዳውል ለማስተማር የያዘበትን ማለት ነው። ዳውል ኮንዲሽንድ የሆነ ስቲሙሊ ነው። ኮንዲሽንድ ስቲሙሊ ነው። አንኮንዲሽንድ ስቲሙሊ ያለ ሌላ ደግሞ አንኮንዲሽንድ ስቲሙሊ ለምሳሌ ፉድ ይተወስዱት አንኮንዲሽንድ ነው። አንኮንዲሽንድ ስቲሙሊ ነው። and also conditioned response አለ and unconditioned response ለምሳሌ when we bring the foods ስለዚህ ከነዚህ ውስጥ ላይ unconditioned stimuli ምንድነው? produce what? produce no automatic responses from the learner before conditioning takes place. It produce by unconditioned respond. An organism will respond automatically before conditioning takes place. Produce conditioned respond after condition takes place. ያ ስለዚህ መልሱ ሊሆን የሚችለው ምንድነው? ዲ ላይ ያለው ነው ማለት ነው። ሌላኛው ደግሞ ኮሽን ነምበር 5 A child has learned to avoid a furry black cat. However, she still play with her grandmother's short-haired towel. Her responses demonstrated. ይሄም እዚሁ ቻፕተር 3 ላይ ስለ ኢቫን ፓቭሎቭ ካቀረባቸው ለምሳሌ ይሄንን ዴሞንስትሬሽን የውሻ ጋር የተሰራ ውሻውን ስለ ዳውል ማስተማርን ያለውን ዴሞንስትሬሽን ከሰራ በኋላ ጀነራል የሆኑ principles of classical conditioning የምንላቸው ወደ 5 የሚሆኑ አስቀምጠዋል። አንደኛው generalizations የምንለው ነው። generalization what does it mean does and discriminations stimuli discrimination spontaneous recovery the other is extinction እነዚህን ሄዳችሁ እዛ ጋር ዲፊኒሽኖቹ ነው። ለምሳሌ extinction means gradually losses of the learning behavior. Recovery means reappearances or reexistences of ማለት ነው። እንደገና ሪከቨር ማድረግ ማለት ነው። አንድ ውሻው ዴሞንስትሬሽኑ ላይ በሚታዩበት ጊዜ ስለ ዳውል የተማረውን ነገር ከቆይተ በኋላ ረሳ ኤክስቲንክሽን ሆኗል ማለት ነው። ያ ማለት ቢሄቪየር ሊጠፋ ይችላል ግራጁዋሊ። እንደገና ግን ምን ማድረግ እንችላለን? ሪከቨር ማድረግ እንችላለን የሚለው ነው።
ይሄ ጥያቄ ግን ከኤ ወይም ከቢ ነው ሊሆን የሚችለው። እስቲ ይህንን ሞክሩ። A child has learned to avoid a furry black cat. However, he still play with her grandmother's short hairy Toby. So it's a discrimination ማለት ነው። ዲስክሪሚኔት ማድረግ ችሏል ማለት ነው። በዛኛው አይጫወትም፣ ያንን አቮይድ አድርጓል። በዚህኛው ግን እየተጫወተ ነው። ለምሳሌ አንድ ሰፈር ላይ በጣም ጥቁር ውሻ በጣም ተናካሽ ከሆነ ሌላ ሰፈር ስትሄዱም ደግሞ ጥቁር ውሻ ባያችሁ ቁጥር ሁሉ የሚደነግጡ ከሆነ ጀነራላይዝ አድርጋችኋል ስቲሙሊውን ማለት ነው። ስለዚህ እዚህ ጋር ያለው ህፃን ግን ዲስክሪሚኔት አድርጓል ማለት ነው። ስለዚህ መልስ ሊሆን የሚችለው ቢ ላይ ያለው ነው። According to E.L. Tordox, learning takes place through the what? Association. መልሱን አፈጠንኩ። ሌሎችን እስቲ ሞክሩ እናንተ። እኔ መልስ እያፈጠንኩ ነኝ። So association of one stimuli to the another stimuli. By associations, consequences, approximation and correction. So sorry, yeah. Associations. እዚህ ዲ ላይ ያለው መልስ ነው። The process, approximation and correction ማለት ነው። Trials and errors principle በመከተል ማለት ነው። ይቅርታ። Trials and error። ስለዚህ መልሱ ሊሆን የሚችለው ዲ ነው ማለት ነው። ኤ አይደለም፣ ዲ ላይ ያለው ነው መልሱ ሊሆን የሚችለው። A process of approximation and ቶርዶክስ የሚለው ይህንን ነው። አንድ ነገር እየሞከራችሁ እየሳታችሁ ወደ ትቀርባላችሁ ማለት ነው። ወደ ፐርፌክሽን ትቀርባላችሁ የሚለውን ፕሪንሲፕል። ሌላኛው question number 5 which of the following is correct paths for memory? Especially information ወደ ሚሞሪ ኢንተር በሚያደርግበት ጊዜ 3 ፌዞች አሉት። የመጀመሪያ ፌዝ ኢንኮዲንግ፣ ዴን ወደ ስቶሬጅ ይሄዳል፣ ቀጥሎ ሪትሪቫልስ ይሄዳል ማለት ነው ከዚህ ውስጥ። ስለዚህ መልሱ ሊሆን የሚችለው የትኛው ነው? ሞክሩ እናንተ። According to the fruits, dash is operate according to the pleasure principle, whereas dash is according to the reality principles. Question number 2 ለምሳሌ ኢድ ፕሌዠር ፕሪንሲፕልን ይከተላል፣ ኢጎ ሪያሊቲ ፕሪንሲፕል ይከተላል። ስለዚህ መልሱ ሊሆን የሚችለው የትኛው ነው? እናንተ እንዲሰሩ ለእናንተ ሰጥቻለሁ። Question number 7 dash it can hold virtual of all information or research briefly. የትኛው ነው ሊሆን የሚችለው? ሴንሰሪ ሚሞሪ ማለት ነው። ለአጭር ጊዜ brief on information. And from question number 8 from the following terms which one use it to working memory, immediate active memory የሚባለው የትኛው ነው? ሴንሰሪ ሚሞሪ ነው? ሎንግ ተርም ሚሞሪ ነው? ይህን መልስ ለመመለስ የሶስቱም ካራክተሩን መለየት ያስፈልጋል። ካራክተራቸውን እዩት እስቲ። ስለዚህ ብዙ ጊዜ ወርኪንግ ሚሞሪ፣ ኢሚዲየት ሚሞሪ በጣም ለማስታወስ የምንጠቀመው በቅርብ ኢንፎርሜሽን የሚቀመጠው የትኛው ውስጥ ነው? ሾርት ተርም ሚሞሪ ውስጥ ነው ማለት ነው። ስለዚህ መልሱ ሊሆን የሚችለው ሾርት ተርም ሚሞሪ ነው። Question number 9 a woman think about the marriage. On one hand, she wanted to enjoy the affection and love the marriage could bring. But on the other hand, the marriage needs commitment in which she might not be ready to make. So the conflict the woman encountered is described what? I think chapter 5 ላይ ይህንን ታገኙታላችሁ። ቻፕተር 5 ላይ ስለ ሞቲቬሽን እና ስለ ኢሞሽን ባለው ክፍል ላይ ኮንፍሊክት ቢትዊን ሞቲቭስ የሚለው ኮንፍሊክት ቢትዊን the motives ኮንፍሊክቶች ወይም ፍራስትሬሽንስ የምንለው ነገር አንዱ የሚመጣው በምንድን ነው?
the conflict between the motives ፍራስትሬሽን የሚመጣው ከእንደዚህ ነው። ለምሳሌ እዚህ ጋር የተጠየቃችሁትን ጥያቄን እዩ። አንዲት ሴት ማግባት ትፈልጋለች። በማግባት ውስጥ ያለው ደስታ ስለ ማግባት ስታስብ ስለ ሜሬጅ ስታስብ አንዱ ወደ አይምሮ የሚመጣው she enjoy the affection and love በዛ ውስጥ ያለው ነገር ስታስብ በጣም ደስ ትሰኛለች። በሌላ መንገድ ደግሞ marriage it require was commitment it need commitment ደስታ ብቻ ሳይሆን ኮሚትመንትን የሚፈልጋል። ስለዚህ ሁለት የተለያዩ ሞቲቮች ናቸው ያሉት እዚህ በአንድ ሐሳብ ላይ በአንድ ጉዳይ ላይ ሁለት አንደኛው ፖዚቲቭ ሌላኛው ኔጌቲቭ የሆነ ነው። ስለዚህ ይሄ የትኛው ኮንፍሊክት ውስጥ ይካተታል? አፕሮች ኮንፍሊክት ነው ወይም አፕሮች አቮይደንስ ነው? አቮይደንስ ነው ኦር ደብል አፕሮች አቮይደንስ የትኛው ሊሆን ይችላል? በግልጽ አይዲያና አግኝታችኋል? የኔ ለምሳሌ ሴትዮዋ በአንድ ስለ ሜሬጅ ጉዳይ ላይ ሁለት አይነት ኮንፍሊክቶች ወይም ሁለት አይነት ሞቲቮች አሉ። አንደኛው ፖዚቲቭ ነው። ለምሳሌ she wanted to enjoy the affection and love ይሄ ፖዚቲቭ ነው። በሌላ መንገድ ምንድነው? it's need commitment so she might not be ready ማለት ነው። ለዚህ ነገር ደግሞ ሬዲ አይደለችም። ስለዚህ ኔጌቲቭ ነው በዚህ በኩል ደግሞ። ስለዚህ የትኛው ሊሆን ይችላል? ዲስክራይብ የትኛውን ኮንፍሊክት ኤክስፕሌን ያደርጋል? ይህንን ስላስረዳው ምላሽ ለእናንተ ትቻለሁ። መልሱን አስቀምጡ ራሳችሁ። ለምንድን ነው እናንተ አንዳንድ ነገሮችን እንዲሰሩት የሚተው? እኔ ሁሉንም ነገር ከሰራው እንደ አካዳሚሽያን ለእናንተ ብዙ አይጠቅምም። ስለዚህ እናንተ በራሳችሁ ሐሳብ ጥያቄውን ካገኛችሁ ስትሞክሩ ጥያቄው አይረሳም፣ ግልጽ ነው። በሌላ መልኩ እንኳን ጥያቄ ብትጠየቁ በቀላሉ መመለስ ትችላላችሁ ማለት ነው። ዳስ ይሄም ያ ነው። ሌላኛው question number 10 which theories of motivation emphasize on the role of incentive as motivating factor? ኢንሴንቲቭ ብዙ ጊዜ ምን ውስጥ ነው? ስለዚህ ለምሳሌ ሞቲቬሽን ላይ the source of motivations ብዙ ነው። the source of motivations አለ motivating factors የምንላቸው ማለት ነው። ድራይቭ ቲዮሪ አለ። ድራይቭ የሚያደርግበት ይሄ ናቹራሊ ባዮሎጂካሊ ፊዚዮሎጂካሊ የሆኑ ፋክተሮች አሉ እኛን ሞቲቬት የሚያደርግ ሴክሹዋል ወይም ባዮሎጂካል ፊዚዮሎጂካል የምንላቸው አሉ። ሌላ ደግሞ ኤክስተርናል የሆኑ አሉ። ለምሳሌ እንደ ኢንሴንቲቭ ለምሳሌ ገንዘብ ሊሆን ይችላል፣ ፕራይዝ ሊሆን ይችላል፣ ሪዋርድ ሊሆን ይችላል። እነዚህ እና ይሄ ምን ውስጥ ይካተታል? ፑል ቲዮሪ ውስጥ ለስተሄዳችሁ እዩት። እዛ ውስጥ ላይ ነው የሚካተተው። ኢንሴንቲቭ ብዙ ጊዜ ወዴት ምንድን ነው የሚያደርገው? ፑል ይስባል ማለት ነው። ሌላኛው question number 11 ላይ ስንሄድ if a new information interfere with ability to remember the old information the interference is known as what? አስረድቻለሁ። ይህን ጥያቄ እናንተ ናችሁ የሚሰሩት። እሺ ሌላ ጥያቄ ደግሞ question number 12 dash is the unique pattern of enduring thought, feeling, action that characterize a person is what? Personality. Personality is what? A unique pattern of enduring thought, feelings, action. ብዙ ጊዜ ቻፕተር 6 ላይ ፐርሰናሊቲ ዲፋይን የምናደርግበት ስለዚህ እዛ ዲፊኒሽን ላይ የሚታዩት ነው። ሌላ ደግሞ dash is the term referring to driving pulling forces which result a persistent or enduring between direct and towards the certain goals. ለምሳሌ what is the differences between emotion and the motivation? I think short answer term ላይ short answer ላይ ያለ እዛ ሄዳችሁ የምትመልሱበት ነው። what is the differences between motivation? ምንድነው ያለው ዲፍረንሱ? So here the answer is what? Motivation.
ሌላ ደግሞ ዳሽ ኢዝ ይሄ ሪፒቲሽን ነው። ሪትሮአክቲቭስ ኦር ፕሮአክቲቭስ ከሁለት አንድ ጥቆማ ነው እየሰጠኋችኋለሁ። ሌላኛው 15ኛው ጥያቄ ኢትዮጵያን ኤርላይን ኦፌርስ a free flight after every 10 miles travel of customer. So the airline arranges which types of reinforcement? Fixed ratio, fixed interval. ለምሳሌ interval is indicates what? Ratio, amount of time. ታይም ኦር ዋት ኢንተርቫል የሚለው የሚያሳየው ምንድን ነው? አማውንት ኦፍ ታይም ኦር ፕሬድ። ሬሽዮስ ኢት ሪሌትድ አኮምፕሊሽንግ ታክስስ ከታክስ ጋር ኢስ ናት ፕሬድ ኦፍ ታይም ሬሽዮ የሚለው። ስለዚህ ኢቭሪ የሚለው ደግሞ ምን ነው የሚያሳየው? ፊክስድ የሆነውን ነገር ነው። ስለዚህ መልሱ ሊሆን የሚችል የቱ ነው? ይሄንን ቻፕተር 3 ሪኢንፎርስመንት ስኬጁል በሚለው ላይ ታገኙታላችሁ። ፊክስድ ኢንተርቫል እንላለን። ስለዚህ ሌሎችንም መለየት አለባችሁ። ጥያቄ በሌላ መልክ ብትጠየቁ እንዳትቸገሩ ማለት ነው። ፊክስድ ሬሽዮ፣ ፊክስድ ኢንተርቫል። ኢንተርቫል የምንለው ፊክስድ ዩናውዳት ግልጽ ነው። ፊክስድ ስንል ቫሪብል ማለት ኮንስተንት ያልሆነ ማለት ነው። ኮንስተንትሊ ማታረጉበት ዳትስ ቫሪብል ነው። ለምሳሌ በየወሩ ደሞዝ የሚሰጥ ከሆነ ምንድነው የየወሩ ደሞዝ ምንድነው የምንለው? ፊክስድ ነው። ቫሪብል ሲሆን ለምሳሌ በ5 ቀን በ10 ቀን እየተቀያየረ የሚታገኙበት ነገር ከሆነ ኢትስ ቫሪብል ነው የሚሆነው። ስለዚህ ኢንተርቫል ስንል ደግሞ the amount of the period or the time የምንለው ነው። ያኛው ደግሞ ታክስ ነው፣ ሬሽዮ ታክስ ነው። ብዙ ጊዜ አንድን የተሰጣችሁን ተግባር ሲጨርሱ ያ ተግባር እስካልጨረሳችሁ ምን አይሰጥም ማለት ነው? ሪኢንፎርስመንት አይሰጥም። ሌላ question number 16 dash is consequences which increase። ይሄንንም ቻፕተር 3 ላይ ሄዳችሁት እስቲ እዩ። question number 17 ስለ ሞቲቬሽን ቲዮሪ ነው። እዚህ ወደ 4 አለ ወደ 5 የሚሆኑ ሞቲቬሽን ቲዮሪዎች አሉ። እነዛ እያንዳንዱን ሞቲቬሽን ቲዮሪዎችን ይሁንና ፑሽ የምንለው የትኛው አይነት ቲዮሪ ነው? ድራይቭ ሪዳክሽን ነው? አሮዣል ቲዮሪስ ኦፍ ሞቲቬሽን ነው? ኢንሴንቲቭ ኦፍ ቅድም ኢንሴንቲቭ ኦፍ ቲዮሪ ምን ብለናል? ፑሊንግ ብለናል። ፑሽ ኢንጌጅ የሚያደርገው ደግሞ ምን አይነት ቲዮሪ ነው? ስፔሻሊ ድራይቪንግ ሪዳክሽን ቲዮሪስ ኢዝ ፑሽ ያደርጋችኋል ማለት ነው። አብርሃም ማስሎስ believe that all people are motivated towards a personal growth and development is known as what? self actualizations እንላለን ማለት ነው። እነዚህ self actualizations the highest or peak የሆነ personal developments የምንለው ማለት ነው፣ ወይም personal growth የምንለው። question number 19 a man will not accept HIV has even a doctor has diagnosis his HIV AIDS. The psychological defense the man has used can be example of what? ይሄ ስለ ዲፌንስ ሜካኒዝም አንስቻለሁ። ብዙ አይነት ዲፌንስ ሜካኒዝሞች አሉ። እንደገና ማቺንግ ላይም ይሄ ዲፌንስ ሜካኒዝም አለ። ለምሳሌ ራሽናላይዜሽን ማለት ምን ማለት ነው? ዲናይል ምን ማለት ነው? ዲስፕሌስሜንት ፕሮጀክት ማለት ምን ማለት ነው? አንድ ሰው ለምሳሌ የሆነ ነገር አልቀበልም የሚል ከሆነ ሪሊ እዚህ ሰው ለምሳሌ HIV ኬሪየር ሆኖ በዶክተር እንኳን የተረጋገጠ ቢሆን ለራሱ ምንድን ነው የሚለው? እኔ አምናት ኬሪየር የሚል አይነት ፕሪንሲፕል የሚወስደው። ለምሳሌ አንድ ሰው በጣም ሱሰኛ ነው፣ ግን ራሱን ምን ብሎ ያስባል? እኔ ሱሰኛ አይደለሁም፣ በፈለኩበት ሰዓት ማቆም ይችላል እያለ ራሱን
እንደዚህ አይነት ዲፌንስ ሜካኒዝም ምን ይባላል? ሞከራችሁ? ኦኬ ለምሳሌ ይሄ መልስ ሊሆን የሚችለው ዲናይል። ራሱን ምንድን ነው እያደረገ ያለው? አንዳንድ ጊዜ ምንድን ነው መካድ፣ ያለበትን ካድ እንደዚህ ገና ችግር ውስጥ እያለ ማለት ነው። እና መሆን ሊቀራረብ የሚችለው እነዚህ ዲናይልስ፣ ፕሮጀክሽንስ፣ ራሽናላይዜሽን ከምንለው ይልቅ ዲናይልስ ኢስ ቢ መልስ ሊሆን ይችላል። ቼክ አድርጉት። ሌላ ደግሞ the id and superego share commonly in that both ዲላ አለው መልስ ማለት ነው። guided by what? pleasure principle? no. working in norm societies do not consider morality, do not consider what? reality. ስለዚህ መልሱ ሊሆን የሚችለው ምንድነው? ሲ ነው። ሲ ላይ do not consider reality የኢጎ ነው። ሪያሊቲን እንትን አይልም። ምክንያቱም ሱፐር ኢጎም ሞር ኖርም ኦፍ ሶሳይቲ እና ሞራሊቲ ላይ ነው ሞር ፎከስ የሚያደርገው። ኢድ ደግሞ ፕሌዠር ፕሪንሲፕል ነው የሚከተለው። ስለዚህ ሪያሊቲውን ነው ራሽናላይዜሽን ራሽናል መሆን ሎጂካል መሆን ሪያሊቲ ፕሪንሲፕሎችን እነዚህ ብዙ እንትን አያደርጉትም። ስለዚህ ኮመንሊ ሼር የሚያደርገው ይህንን ነው። ዱ ኖት ኮንሲደር ሪያሊቲ ፕሪንሲፕልስ and the other is which theories of emotion support believe that expression of ይህን አንስቼ ያለውና ይህን ጥያቄ ራሳችሁ ስሩት። ይህን ጥያቄ እስቲ ራሳችሁ ስሩ። ኦሬዲ አንስቻለሁ። 22ኛም ጥያቄ ተደጋጋሚ ነው። እንደገና ኦኬ 23ኛ ጥያቄ ይሄን እንስራ። ትንሽ ኤክስፕሌን ላድርግ። according to the food during the first 18 months of child life mainly the source of pleasure ይሄ ስቴጅ የትኛው ስቴጅ ውስጥ ነው የሚካተተው? ፈርስት 18 eliminative function of associated with anus, self-stimulation of genitals, chewing, sucking, and swallowing, developments of ይህንን ለማወቅ ምንድን ነው የሚታረጉት? ሳይኮሴክሹዋል ስቴጅ ኦፍ ቻይልድ ዴቨሎፕመንት የሚለው ሳይኮሴክሹዋል የፍሩድ ማለት ነው። ስቴጅ ኦፍ ቻይልድ ዴቨሎፕመንት ላይ ሲትሄዱት ኦራል ስቴጅ አለ። ሌላ ደግሞ አናል ስቴጅ አለ። ዴን ፓሊክ ስቴጅ አለ። ጄኔታል ስቴጅ አለ። ኖ ላቴንሲስ ስቴጅ አለ። መጨረሻ ጄኔታል ስቴጅ የምንለው ማለት ነው። ስለዚህ ይሄንን በይር ከፋፍሉት ማለት ነው። በማንዞች ከፋፍሎታል። ስለዚህ እስከ 18 ያለው ምኑን ነው የሚጠቀመው የሚለውን ይሄንን እስቲ እናንተ ሞክሩት። ቻፕተር 6 ላይ ሄዳችሁ ማለት ነው። ሌላ ደግሞ the sum of total I think ይሄ ተደጋጋሚ ጥያቄ ነው። እስቲ እናንተ ይዩት። ፐርሰናሊቲ የሚለው ነው። question number 25 how does a child resolve internal conflicts created through the panic stage ላይ ይሄንንም ጥያቄዎች እስቲ እናንተ ሞክሩ። ኦኬ ሌላ ደግሞ your friend gives ለምሳሌ አንድ አዲስ ኢንፎርሜሽን በሚታገኙበት ጊዜ ወይም አዲስ የሆነ እዚህ ጥያቄውን እናንተ እንድታነቡ ነው። your friend give you his new phone number but
you have in any piece or paper or pencil to write it. ይሄንን እንዴት ነው መያዝ የምትችሉት? You try to associate your friends' new phones numbers with the number you have already known in order to easily to remember for later uses. So such techniques is to retain information. So ይሄን ምን ማለት ነው የሚለውን ለማብራራት ነው። ለምሳሌ ይሄ ምንድን ነው የሚባለው? ይሄ ነገር ምንድን ነው የሚባለው? አሶሲዬሽን አይደል የምንለው። ስለዚህ ድሮ አሁን አዲሱን ኢንፎርሜሽን ከድሮ ኢንፎርሜሽን ጋር እንዳይረሳ ማያያዝ ከቻላችሁ አሶሲዬሽን ነው። ስፔሻሊ ይሄ ምን አይነት ሪሄርስ ይባላል? ላቦሬቲቭ ሪሄርሳልስ ይባላል ማለት ነው። ይሄም የተደጋገመ ጥያቄ ነው። ፕሊዝ እሺ፣ ይሄን ተደጋግመዋል። እነዚህ ቻፕተር 6 ላይ የሚታገኙበት ነው። አዲስ ከተገኘ ኦኬ። ቻፕተር 5 ላይ ደግሞ ጥያቄ 31 which of the following statement correct order arrangement need from the bottom to the top, especially you know that's pyramid አለ ቻፕተር አብርሃም ማስሎ ያስቀመጠው ፐርሰናል ዴቨሎፕመንት ላይ ያስቀመጠው ፒራሚድ አለ ኒድ ጋር የተያያዘ ማለት ነው። ሃይራርኪ ኦፍ ኒድ የምንለው ኢን ሃይራርኪ ኦፍ ኒድ ላይ ፍሮም ዘ ቦተም ቱ ዘ ቶፕ የሚሄደው ለምሳሌ ፊዚዮሎጂካል ወይም በሌላ መንገድ ቤዚክ ኒድስ የምንለው ፊዚዮሎጂካል ኒድ አለ፣ ዴን ሴፍቲ ኤንድ ሲኩሪቲ ኒድ አለ፣ ላቭ ቢሎንጊነስ ኤንድ ሜሬጅ የምንለው አለ፣ ዴን ስቲም እና በመጨረሻ ፒክ ላይ ያለው ደግሞ ሴልፍ actualizations. That is the order, the correct order from the bottom to the top ማለት ነው። ስለዚህ መልሱ ሊሆን የሚችለው ቼክ አድርጉት። እዚህ ሌላኛው ቅድም ያነሳሁት ነው። ኦኬ 32ኛ ጥያቄ በሲግመንድ ፍሩድስ ሳይኮሴክሹዋል ዴቨሎፕመንት ስቴጅ ውስጥ ላይ በጣም ተፈላጊ ያልሆነ ወይም ሌስ ኢምፖርታንት ነው ኢን ፐርሰናሊቲ ዴቨሎፕመንት ላይ ብሎ የሚያስቀምጠው የትኛውን ስቴጅ ነው? ላቴንሲ ስቴጅ፣ አራተኛው ስቴጅ ላለው ላቴንሲ ስቴጅ አብዛኛው ጊዜ ከ7 እስከ 11 ያለውን ኤጅን ነው። ይሄ ሌስ ኢምፖርታንት ብሎ ያስቀምጣል። ዋይ ዘ ሪዝን ያው ሌላ በደንብ እናየዋለን። ኤንድ ለርኒንግ ኢዝ ሪዛልት ኦፍ ኢንቫይሮንሜንታል ኢቨንት ይላል። ይሄንን አስተሳሰብ የሚያራምደው የትኛው ቲዮሪ ነው? ቢሄቪራሊስቶች ናቸው? ኮግኒቲቭ ቲዮሪ ነው? ሶሻል ቲዮሪ ነው? ሁማኒስቲክስ ነው? ዊች ዋን ኢዝ ኢንቫይሮንሜንታል ኢፌክት? ቢሄቪራሊስቶች ናቸው በብዛት ይሄንን ሊድ የሚያደርጉት። ሌላ ደግሞ ይሄ ቅድም ያነሳሁት ነው። እነዚህን እናንተ ስሩ። ኦኬ ማችንግ አይቴም ላይ ስንመጣ እዚህ ዲፌንስ ሜካኒዝሞች አሉ ቢ ኮሎሞን ላይ፣ ሌላ ደግሞ ማብራሪያዎች አሉ። ስለዚህ ከነዚህ ጋር በደንብ እንትን አድርጉትና ማች አድርጉ። እስቲ ሞክሩ። አንሰር ግልጽ ያልሆነ ነገር ካለ በኮሜንት ውስጥ ላይ አኖራለሁ፣ ኮሜንት ውስጥ አስቀምጣለሁ። ይህንን ቼክ አድርጉት። እነዚህን ጥያቄዎችን እስቲ ሞክሩ፣ ራሳቸው ኤክሰርሳይዝ አድርጉት። ሌላኛው ፓርት ደግሞ ስለ ሎንግ ተርም ሚሞሪ ውስጥ ያሉ ሰብ ኮምፖኔንቶች ናቸው። እነዚህ ሶስቱ የሎንግ ተርም ሚሞሪ ሰብ ኮምፖኔንቶች ናቸው። ሲሜንቲክ፣ ፕሮሲጀርስ፣ ኢፒሲዲክ። ለምሳሌ ሲሜንቲክ ብዙ ጊዜ ጀነራል ናውሌጅ፣ ፋክትስ፣ ኮንሰፕት፣ ዲፊኒሽን፣ ማቴማቲካል የሆኑ ላንጉዌጅ እንደዚህ አይነት ስቶርድ የሚሆነው ሲሜንቲክ ሚሞሪ ውስጥ ነው ይላሉ። ሌላ ደግሞ ፕሮሲጀርስ የምንለው ላይክ ፕሮሲጀር የሆኑ ነገሮች ስኪልስ የሆኑ ነገሮች የሚቀመጡበት እንደዚህ አይነት ኢንፎርሜሽን የሚቀመጥበት የአእምሮ ክፍል ነው። ኢፒሲዲክስ ፐርሰናል ኢቨንትስ፣ ፐርሰናል ኤክስፒሪየንስስ፣ ፔን ሊሆን ይችላል፣
ያዘናችሁበት ፐርሰናል ሂስትሪ ሊሆን ይችላል። እነዚህ አይነት ኢንፎርሜሽን የሚቀመጥበት ኤፒሶዲክስ ሜሞሪ ነው። ስለዚህ ከዚህ አሁን ካብራራውበት ነገር ተነስታችሁ እስቲ ማች አድርጉት፣ የትኞቹ ኢንፎርሜሽን የትኛው ጋር ይሆናል የሚለውን ማለት ነው። ሌላኛው ስለ ሳይኮሴክሹዋል ዴቨሎፕመንት 5 ስቴጆችን ለምሳሌ አናል ስቴጅ አለ፣ ኦራል ስቴጅ አለ፣ ጀኔታል ስቴጅ አለ፣ ላቴንሲ ስቴጅ አለ፣ ፓሊክ ስቴጅ አለ። እነዚህን ከነዚህ ጋር ፎር ኤግዛምፕል ፕሌዠር ካምስ ፍሮም ደ ማውዝ ከመጣ ይሄ ምን ይባላል? ኦራል ስቴጅ ይባላል ማለት ነው። ሴክሹዋል ፊሊንግስ አር ሌስ ኢምፖርታንት ላቴንሲ ላይ ዲ ላይ ያለው ነው። ሌሎችን እናንተ ስሩ ማለት ነው። ኦኬ ፊሊንግ ደ ብላንክ ስፔስ፣ እነዚህን እስቲ ፊሊንግ ብላንክ ስፔስ ለምሳሌ ስለ ፎርጌቲንግ የተነሳለ ስለ ፎርጌቲንግ ብዙ ተደጋጋሚ አንስቻለሁ። ሌላ ደግሞ ቅድም ያነሳናቸው እነዚህ ኮንፍሊክት ቢትዊን ደ ሞቲቭስ ላይ ይህንንም የትኛው ሞቲቭ ውስጥ ይካተታል የሚለውን ይህን እዩትና አንብባችሁ። ቲዎሪ ኦፍ ሞቲቬሽን ላይ ሄዳችሁ ደግሞ እንደገና ማየት ኮሽን ነምበር 3። ሌላ ደግሞ ሾርት አንሰር ናቸው እነዚህ። ሾርት አንሰሮቹ ምንድን ነው የሚለው ዋት ኢዝ ሜንታል ኢልነስ ቻፕተር 7 ላይ ነው የምታገኙት። ኮሽን ነምበር 2ንም እዛው ቻፕተር 7 ላይ ሳይኮሎጂካል ዲስኦርደርስ ላይ ነው የምታገኙት። ኮሽን ነምበር 3 2 and 1 ቻፕተር 7 ነው። ኮሽን ነምበር 5 ኦልሬዲ ብዙ ጊዜ ፕሮአክቲቭ ሪትሮአክቲቭ ምን ማለት ነው የሚለውን አንስቻለሁ። ዋት ኢዝ ዲፍረንስ ቢትዊን ሞቲቬሽን ኤንድ ኢሞሽን አንስቻለሁ። እናንተ አሁን መስራት ነው የሚጠበቀው ከእናንተ። ዲስክራይብ ዘ ዲፍረንስስ ቢትዊን ኢንትሪንሲክ ሞቲቬሽን ኤንድ ኤክስትሪንሲክ ሞቲቬሽን። ግልጽ ካልሆነ ደግሞ ዩቲዩብ ላይ ቪዲዮ አለ፣ ያንን ቱቶሪያል እዩ። ሜንሽን ቱ ስትሬስ ኮፒንግ፣ ይሄ ሲቹዌሽናል ኮፒንግ ሜካኒዝምስ አለ፣ ኢንዲቪጁዋል ሴንተርድ እና ፕሮብሌም ሴንተርድ የምንለው ማለት ነው። ይህንን ሄዳችሁ ቻፕተር 5 ላይ ይዩት። ሌላ ደግሞ ዲፋይን the concept of reinforcement, distinguish classical and operant conditioning, list down and describe the 4 necessary conditioning for effective modeling to occur the process of observational learning. You know that there is the step observational learning ስቴፖች አሉት። እነዛን አራቱንም ስቴፖቹን በደንብ አድርጋችሁ discuss in briefly about the Cannon-Bar theories in emotion. Mention 4 major reasons for forgetting. እነዚህ ይሄን ይመስላል። ስለዚህ መልሶቹን ምናልባት የከበደ ነገር ካለ ኮሜንቱ ላይ አስቀምጡ። ሌላውን እኔም ለማስቀመጥ ሞክራለሁ፣ ኮሜንት ውስጥ አኖራለሁ። ከዛ ተጠቀሙበት፣ ኮሜንት አድርጉ፣ ሼር አድርጉት። ሌላ ጥያቄ እስከምንገናኝ አመሰግናለሁ። መልካም ጊዜ